ቀያውጣና ለራሴ ነው ሲሞት ለራሴ ነው ለራሴ ነው ምንድን ነው ችግሩ የውሃ አሁን ችግር የለም መጀመሪያ ግን ችግር እንዴ ተቆላ እንዲያጩ ይሁን ለስጮህ ነው የሚበላ እሺ እንደፈራው እንዳታስነቃ ይሻላል አስነቃ እንዳትንቀሳቀስ ደሞ እሺ ከተንቀሳቀስ ይበላል እሺ እንዳትንቀሳቀስ ካልተንቀሳቀስ ምን አይበል እሄ ካዲ ነይ ብቻ ብቻ ወይ ነው ነው ሚዲያ ማን ነው በዚህ ለሊት ሽንት ቤት እየመጣው? ይማ ህጋዊ አይደለም እንዴ? እኔ እኮ አንዳንዴ ሌቦች አረ ምትሰርቁትን ምረጡ። እንዴ? ነው። ወይ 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 የኔው ጉድ ነው እንዴ? ወይ ጉድ። ከእናንተ ውስጥ ደደብ የሆነ ይነሳ። ዝም ተማሪ ሁሉ ደደብ የሆነ ይነሳ። አቡሽ ብድግ አለ። ይሄ እዚህ ክፍል አንተ ብቻ ነህ እንዴ ደደብ? አንተ ብቻ ነህ ወይ ደደብ እዚህ ክፍል አንተ ለምን ቆምክ? አይ እርሶ ብቻ ወጥቀም ይቆሙ ብዬ። ዛሬ መስሪያ ቤት ምን አፕን እንዳደረገ ነግሬያለሁ? ኧረ አልነገርከኝም ምን አፕን አደረገ? እስቲ ገምት እስቲ ዝም ብለህ ገምት። ከስራ ተባረክ? ወፍ ለጥቂት ከስራ ልትባረር ነበር? ወፍ ምታቆሶ ከስራ ተባረረ? ወፍ እና ታዲያ ምንድነው ቢሮ ውስጥ ያጋጠመ? ወፍ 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 ወፍ። ከዛ በሚቀጥለው ቀን ሰይፉ ደወለልኝ። ደሩ አለኝ። ወይዬ እንዴት ነው? እግዚአብሔር ይመስገን። ከባለቤቴ ጋር ከቬሮኒካ ጋር እኮ መተን ልንጠይቅ አስበን ኃይሌ ጋር መንተነህ አለኝ። አዎ ሩቅ ነው ብዙ ባትለፉ ደስ ይለኛል። አይ ደረጀ መምጣት አለብን ምናምን አለ። አይ ባትለፉ ይሻላል። እና ታዲያ ምንድነው ማድረግ ያለብኝ ሲል ቆይ አካውንቴ ልላክልህ ስለው ስልኩ ጡጡጡጡጡጡጡጡጡጡጡጡጡጡጡጡ አለች። ይሄው እስካሁን አንስተሃል። ሰይፉዬ እልክልሃለሁ አካውንት። ሉክ ሉክ ተመልከች። አይሻር መለሰልሽ። አልተቀየረም? ተቀየረ ጎበዝ። ና ጨብጠኝ። አንድ ከርቺፍ አድርግ ነው። አይሽ በጣም የሚገርም ነው። ተቀይሯል እውነትም። ምንም አያውቅም። አዎ ምንም አያውቅም ለካ። ሌላ ደግሞ ላሳይሽ ተመልከች። አምጪ እሱን። ይኸው የኔን ስልክ። ይኸውልሽ ብር። ይኸው ብር። አምጪ እሱን። ያዝ ያዝ። ተመልከች እንፈት ነው። ነይ ሱሪ ነኝ። ይኸውልሽ አሁን አይወስደውም። ለምን? የንግግርን አቅም እንድታይ ነው። እኔ ሞቲቬሽናል ንግግር ተናጋሪ ነኝ። የትም ቢሆን መቼም ቢሆን ምን ያደርግም አይወስደውም። ተቀይሯል። ሜንታሊ ነው የቀየረው። ስለዚህ የንግግርን ኃይል መረዳት አለብሽ። ንግግር ሰው ልጅ ከነበረበት ወደ ሌላ ነው የሚቀይረው። ገብቶሻል አይደል? አምጣው። እንዴ ያለም እኮ እንዴ። ወይኔ ወይኔ፣ አልተቀየረም ማለት ነው። ምን አቅላለሁ እኔ። ወይኔ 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 ወይኔ። እኔም ብሎ አነቃቂ። ትሽ እኔ ራሱ መነቃቃት ያስፈልገኛል። ሳሙኤል ምንድን ነው የምትሰራው? አዲስ አበባ ዋና ፍሳሽ ውስጥ ነው። አዲስ አበባ ዋና ፍሳሽ። ሳሚ አንተን አንድ የምፈልገው 10 ቀን ውሃ ከጠፋ እንደውላለን። አሁን ይመጣል ይላሉ። እንደውላለን አሁን ይመጣል። ምንድን ነው ችግሩ የውሃ? አሁን ችግር የለም። መጀመሪያ ግን ችግር ሎሚ ተቀብቼ ነው የወጣሁት እኮ። ችግር እንጂ እንጂ ብለን እኮ ነው የወጣነው። ተው እንጂ ሳሙኤል፣ እንደ ንገር እንጂ የህዝቡን ብሶት እንጂ። መንግስቴንማ ማማት አለብኝ። ረጅም ዓመታት እየዘፈን ያለ ታዋቂ ወንድ የአማርኛ ባህል ዘፋኝ፣ አንደኛ ሰማይን በለው፣ ሁለተኛ ይሁኔ በላይ፣ ሶስተኛው እሺ ጌታቸው ረዳ። ምን ጌታቸው ረዳ? እግር ኳሱ እንዴት ነው? ቆንጆ። እግር ኳሱ እኮ ነው ያልኩህ። እኛ የምንሰማው እና የምናየው ቆንጆ ነው። ያው እሱ ኳስ ላይ ተገቢ ያልሆነ ነገር ነው። ተገቢ ያልሆነ ነገር ነው።
የትም ቦታ ሰው መምታት ነውር ነው እንጂ አረ እሷው ሲቀጥል በኳስ ማለት ፍቅር ነው ስፖርት አጠቃላይ የምትዝናናበት ነው። እኛ እንሳቀቃለን እኮ ካው ኮሊ መጥቶት ይሆን እንደው ፈጣጋሽ ባሊ መጥተው እየመሰለ እና ቢጫ አውጥቶ ለራሱ ለኔ ነው ለራሴ ነው ቀይ አውጣና ለራሴ ነው ሲመጡ ለራሴ ነው።